Salam ክቡራትና ክቡራን አድማጮቻችን እንደምን ሰንብታችኋል? ይህ አዲስ መረጃ ነው። የሰዓቱ መረጃ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በዓለም በኮሮና ቫይረስ ወረርሽኝ የተያዙት ቁጥር ከአንድ ሚሊዮን በላይ መሆኑ ተሰማ። የኮሮና ቫይረስ ወረርሽኝ 2004 በሚሆኑ አገራትና ግዛቶች ተዛምቶ ከአንድ ሚሊዮን በላይ ሰዎችን ሲያጠቃ ከ51,000 በላይ ለሚሆኑት ሕይወት ማለፍ ደግሞ ምክንያት ሆኗል። እስካሁን 210,000 የሚሆኑ ሰዎች ከኮሮና ቫይረስ በሽታ ሙሉ ለሙሉ አገግመው ወደ ቤታቸው ተመልሰዋል። በዓለም በ24 ሰዓታት ውስጥ በኮሮና ቫይረስ ወረርሽኝ ምክንያት በአጠቃላይ ከ4,100 በላይ ሞት ተመዝግቧል። አሜሪካ ከ235,000 በላይ የኮሮና ቫይረስ ተጠቂዎችን በማስመዝገብ ከዓለም ቀዳሚው አገር ስትሆን ከ5,620 በላይ ሰዎችም ለህልፈት ተዳርገዋል። ዛሬ ብቻ በአሜሪካ 518 ሰዎች ሕይወታቸውን አጥተዋል። በጣሊያን እስካሁን በቫይረሱ ከተያዙ እስከ 115,000 በላይ ሰዎች ውስጥ ከ13,910 በላይ ሰዎች ሕይወታቸውን አጥተዋል። ከ110,000 በላይ የኮሮና ተጠቂዎችን ያስመዘገበችው ስፔን ከ10,000 በላይ ዜጎቿን በዚሁ ምክንያት አጥታለች። በጀርመን ከ84,000 በላይ የኮሮና ቫይረስ ተጠቂዎች ሲገኙ ከ997 በላይ ሰዎችም ለህልፈት ተዳርገዋል። የበሽታው መነሻም የነበረችው ቻይና ኮሮናን ለመቆጣጠር የቻለች ሲሆን በአጠቃላይ ከ81,000 በላይ የቫይረሱ ተጠቂዎችና 3,318 ሞት ተመዝግቧል። ታዲያ ሁሉ የጭንቅ ዜና በሚሰማበት በአሁኑ ወቅት ከወደ እንግሊዝ ተስፋ የተጣለበት የኮሮና መድኃኒት ሙከራ መጀመሩ ተሰምቷል። በተለያዩ የዓለማችን ክፍሎች የኮሮና ቫይረስ በሽታ የሚከላከል መድኃኒት ሆነ ክትባት ሰፊ ጥረቶች ቢደረጉም እስካሁን ግን ውጤት አልተገኘም። የዓለም አቀፍ ሙከራው አንዱ አካል የሆነና ተስፋ የተጣለበት የመድኃኒት ሙከራ በዩናይትድ ኪንግደም ተጀምሯል። በመንግሥት የተለየው ይህ ጥናት በመጀመሪያው ዙር 15 ብሔራዊ የጤና አገልግሎት ማዕከሎችን ያካትታል ተብሏል። ሬምዴሲቨር የተባለውና ጊሌድ በሚባለው የመድኃኒት አምራች ኩባንያ የሚመረተው መድኃኒት ነው የኮሮና ቫይረስን ሊከላከል ይችላል ተብሎ በዩናይትድ ኪንግደም ሙከራው የተጀመረለት። በዚሁ መሰረት በዩናይትድ ኪንግደም ሁለት መድኃኒቶች ሙከራ ላይ የሚውሉ ሲሆን አንደኛው በሽታው በመካከለኛው ደረጃ ያጠቃቸው ሰዎች ላይ ይሞከራል፣ ሌላኛው ደግሞ በጽኑ የታሙ ሰዎች ላይ የሚሞከር ነው። በቻይናና አሜሪካ ሙከራዎቹ በሂደት ላይ ሲሆኑ በሚቀጥለው ሳምንት የመጀመሪያው ሙከራ ውጤት ይደርሳል ተብሎ ይጠበቃል። በዩናይትድ ኪንግደም የሚካሄደው ሙከራ የተላላፊ በሽታዎች አማካሪ በሆኑት ዶክተር አንድሪው ኡስቲያኖስኪ የሚመራ ሲሆን ለጊዜው የሙከራ አድማሱ በእንግሊዝና ስኮትላንድ ብቻ የሚወሰን ይሆናል። ጌሊድ የጸረ ቫይረስ መድኃኒቶችን በማምረት የታወቀ የመድኃኒት አምራች ኩባንያ ነው። ዶክተሩ ባለፉት ሳምንታት በሽተኞችን ሲከታተሉ የቆየ ሲሆን በሽታው በታማሚዎች ላይ የሚያመጣውን ስቃይ በቅርበቱ ነው ተመልክተዋል። የምንፈልገውና የሚያስፈልገን ነገር ቢኖር የኮሮና ቫይረስን ስርጭት መጠን የሚገታ ታማሚዎችን የሚፈውስና ሰዎችን የመዳን ተስፋ የሚያሳድግ መድኃኒት ነው ያሉት ዶክተር አንድሬው ይህ መድኃኒት በላብራቶሪ በጣም ተስፋ ሰጥቶናል፣ በሰው ላይም ሲሞከርም ተስፋችን እውን እንደሚሆን አምናለሁ ብለዋል። ልቤ በተስፋ ተሞልቷል። ነገር ግን መድኃኒቱ እንዴት በአግባቡ ሊሰራ እንደሚችልና በተሻለ ሁኔታ ልንጠቀምበት የምንችልበት መንገድ ለማረጋገጥ ግን በደንብ መስራትን ይጠይቀናል ብለዋል። የመድኃኒት አምራች ኩባንያ የዩናይትድ ኪንግደምና የአየርላንድ ስራ አስኪያጅ ሂላሪ ሃተን ስኳየር እንዳሉት ደግሞ አሁን ሙከራው የተጀመረለት መድኃኒት ሙከራው ከ10 ዓመት በፊት ተጀምሮ በስራ ላይ የነበረ ነው። ለዓመታት እየተፈጠሩ ያሉ ቫይረሶችን ምናልባትም አሁን ጉዳት ማድረስ ያልጀመረ ነገር ግን ወደፊት ጉዳት ሊያደርስ የሚችሉ ቫይረሶችን ታሳቢ በማድረግ ላለፉት 10 ዓመታት ስንሰራ ቆይተናል ብለዋል ስራ አስኪያጁ። በዚህ ረገድ ኮሮና ቫይረስ እኛ ከለየናቸው የቫይረስ አይነቶች ጋር የሚመደም ነው። ምክንያቱም ከእንስሳት ወደ ሰው በሚሸጋገርበት ወቅት ልክ እንደ ሳርስና ሜርስ ቫይረሶች ሁሉ ትልቅ ችግር የሚፈጥር ነው በማለት ስራ አስኪያጁ አብራርተዋል። ሬምዴሲቨር መድኃኒት ለሳርስና ሜርስ ቫይረሶች ብለን ያበለጸግነው ነበር፣ ጥሩ ውጤትም ነበር። ለዚያም ነው አሁን ለኮቪድ-19 ሊሰራ ይችላል ብለን በድጋሚ እየሞከርን ያለው ብለዋል። የመድኃኒት ሙከራው በፍጥነት ተጠናቆ አገልግሎት መስጠት እንዲጀምር መንግሥት ከሚሰጠው ድጋፍ በተጨማሪ የእንግሊዙ የመድኃኒትና የጤና ጥበቃ ምርቶች ቁጥጥር ባለሥልጣንም ተጨማሪ ድጋፍ ለማድረግ ዝግጅቱን ገልጿል። ለሳይንሳዊ ምክሮች የሚሆን ፈጣን ሂደቶችን ዳሰሳ የማድረግና ቶሎ የማረጋገጥ እንዲሁም ለኮሮና ቫይረስ ለሚሰጠው አገልግሎት ፈጣን አሰራሮችንም አስቀምጠናል ብለዋል ዶክተር ሲዩ ፒንግ።
መድኃኒቱ ምላሽ የሚሰጠው ቫይረሱ ራሱን በሚያራባበት ወቅት ነው። በዚህም ምክንያት ቫይረሱ በሰውነት ውስጥ የሚያደርገውን የመዛባት ሂደት ያስቆመዋል ማለት ነው። አሁን ምንም ፈዋሽነቱ የተረጋገጠ መድኃኒት ባለመኖሩ ብዙ ሰው ተስፋ የሚያደርገው የሙከራ ሂደቶች በፍጥነት እንዲጠናቀቅና ማረጋገጫ እንዲያገኝ ነው። አሜሪካ ተመራማሪዎች ወባ በሽታ መድኃኒት የሆነው ክሎሮኪን የኮሮና ቫይረስን መከላከል እንደሚችል ለማረጋገጥ በሂደት ላይ እንደሆኑ መነገር ከተሰመረ ቀናት ተቆጥሯል። ከዚሁ ከኮሮና ቫይረስ ወረርሽኝ ጋር በተያያዘ በኢትዮጵያ አንድ ያልተጠበቀ ነገር ተሰምቷል። በፎቶ ላይ የምታዩት ወጣት በትላንትናው ዕለት መኪና እየነዳ ትራፊክ መብራት ይዞት ቆሞ ማንነቱ ባልታወቀ ሰው ብረት ወርሮ እንደመታው በፌስቡክ ገጹ አሳውቋል። ድርጊቱንም ከኮሮና ቫይረስ ጋር አያይዞታል። ሞጃርካስ የተባለው ወጣት በፌስቡክ ገጹ እንዲህ ሲል ጽፏል። ዛሬ ከሰዓት አካባቢ ቀይ መብራት አስቁሞኝ በመኪናዬ ውስጥ እያለሁ አንድ ማንነታቸው ያልታወቁ ሰዎች በብረት መጥተውኛል። ለምን እንደሆነ ግን አላወቅኩም። ፈጣሪ የተመሰገነ ይሁን፣ አሁን ደህና ነኝ። አንዳንድ ሰዎች ትምህርት ያስፈልጋቸዋል። የእናንተን ቋንቋ አወራለሁ፣ የእናንተን ባህል አውቃለሁ። በኢትዮጵያም ላይ የምኖረው ቫይረሱን እኛ አላመጣ ነው። አሁን ሁለት አማራጭ ብቻ ነው ያለን፣ አብረን ቫይረሱን እንታገላለን ወይም አብረን እናልቃለን በማለት ወጣቱ የደረሰበትን ጥቃት በዚህ መልኩ በፌስቡክ ገጹ አስፍሯል። ይህ ዘገባ እስከተጠናከረበት ጊዜ ድረስ ለዚህ ጉዳይ ፖሊስም ሆነ ሌላ አካል ያለው ምንም ነገር የለም። በኢትዮጵያ የኮሮና ቫይረስ ታማሚዎች ብዛት በጥቂት ሳምንታት ውስጥ አሁን የሚታየውን አሃዝ እጅግ በከፍተኛ ሁኔታ ሊለውጠው ስለሚችል ጥንቃቄያችሁን ጠበቅ አድርጉት ሲል የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አሳሰበ። የኢንስቲትዩቱ ዋና ዳይሬክተር ዶክተር ኤባ ባተ ለሸገር እንደተናገሩት እነ ቻይና፣ አሜሪካ፣ ጣሊያንና ሌሎች ሀገሮች ላይ ያጋጠመው ሁኔታ እንደሚያስረዳው ከፍተኛ ጥንቃቄ ካልተወሰደ በኢትዮጵያ አሁን ያለው ሁኔታ በጥቂት ቀናት ውስጥ ባሉታዊ መልኩ ሊለወጥ ይችላል ብለዋል። አሁን ኮሮና ላይ ይሄ ይሆናል እየተባለ በግምታዊ ስራ የሚሰራ አይደለም። እያንዳንዱ እንቅስቃሴ ነባራዊ መሬት ላይ የተፈጠሩ ነገሮችን ማሳያ አለን። ትላንት ላይ የሁሉም ሰው እይታና አይን ቻይና ላይ ነበረ። አሁን አሜሪካ ላይ የተመዘገበው ቁጥር ከቻይና በሶስት እጥፍ ይበልጣል። ይሄ እንግዲህ የሆነው በጥቂት ሳምንታት ጊዜ ውስጥ ነው። የሞት ምጣኔም ብናይ እንግዲህ ቻይና ወደ 3200 ገደማ ነው የሞት ምጣኔው እስከ መጨረሻው እስካሁን አልሳት ድረስ ማለት ነው። ጣሊያን ብቻ አሁን ወደ 14000 የሞት ምጣኔ እየደረሰች ነው ያለችው። ስለዚህ የጥቂት ሳምንታት የጥቂት ቀናት ልዩነት አሁን የምናያቸውን አሃዞች እጅግ በከፍተኛ ሁኔታ ሊለውጡት ይችላሉ። ለዛ ነው አሁን መንግስትም እጅግ በፈጠነ መንገድ እጅግ አበረታች የሆኑ ውሳኔዎችን እየወሰነ ማህበረሰቡ እንዲተገብር የሚመለከተው አካላትም ያው እያሳሰቡ ያሉት ያንን ከመለወጥ አንጻር አሁን የምንጠቀመው እጃችን ላይ ያለው ልክ እንደኛ ደሃ የሆነ ሀገር ደግሞ እነዚህ መተግበር ሲችል ነው ይሄ ቁጥር አዝ ላያደግ የሚችለው። ስለዚህ ያንን ማንተገብር ግን ከሆነ ይሄ ቁጥር ምናልባት ታሪክ ነው የሚሆነው። በአጭር ጊዜ ውስጥ ተለውጦ እጅግ ወደማንፈልገው ቦታ ውስጥም ልንገባ ስለምንችል ጥንቃቄ ያስፈልጋል ነው እንጂ አሃዙ ተለዋዋጭ ነው። እስካሁን በቀን በአማካይ ከ60 እስከ 70 የኮሮና ቫይረስ ምርመራዎች ሲደረጉ መቆየታቸውን ያስታወሱት ዶክተር ኤባ ምርመራውን በአዲስ አበባም ሆነ በክልሎች ለማስፋት እየሰራ ነው ብለዋል። ኦሮሚያና ትግራይ ክልሎች በተለያዩ ከተሞች ምርመራውን ለማድረግ ዝግጅት እያደረጉ መሆናቸውን መግለጻቸው ይታወሳል። ከቫይረሱ ለመጠበቅ ዋነኛዎቹ የሆኑት መንገዶች በጤና ሚኒስቴር የሚነገሩ አካላዊ ርቀትን መጠበቅ፣ እጅን በሚገባ መታጠብ የመሳሰሉትን ችላ እንዳትሏቸው ሲሉ ዋና ዳይሬክተሩ አሳስበዋል። መመሪያዎቹ ስራ ላይ የማይውሉ ከሆነ በብዙ ሺዎች የሚቆጠሩ ሰዎች በቫይረሱ የማይያዙበት ምክንያት አይኖርም ብለዋል። ለምሳሌ አሁን ምርምሮች እንደሚያሳዩት ይሄ አካላዊ ርቀትን ጠብቆ ስራን መስራት፣ እንቅስቃሴ ማድረግ ከ50 እስከ 60% የኮሮናን ቫይረስ ስርጭት ይገታል፣ ይቀንሳል። እንግዲህ ይሄ እጅግ ከፍተኛ የሆነ በእጃችን ያለ ሀብት ነው፣ በእጃችን ያለ መሳሪያ ነው። ስለዚህ እንግዲህ ልክ እንደኛ ደሃ የሆነ ሀገር ከ50 እስከ 60% ይሄንን ተጽዕኖ መቀነስ ከቻለ ያንን በመተግበር መቀነስ እንችላለን ነው። ይሄንን የማናደርግ ከሆነ እየወጡ ያሉ መመሪያዎችን የማንተገብር ግን ከሆነ በብዙ ሺህ የሚቆጠር ታማሚ፣ በብዙ ሺህ የሚቆጠር የሞት ምጣኔ የማናይበት ሁኔታ እንደማይፈጠር ግንዛቤ መውሰድ ይኖርብናል። ማህበረሰባችን እንግዲህ ዋናው ነገር ጤና ነው የሚባለው ከአባባሉ። ስለዚህ አባባልና ብሂል ብቻ ሳይሆን ይህንን ከመተግበር አንጻር እጅግ ከፍተኛ የሆነ ተነሳሽነትም ጥንቃቄ መውሰድም ኃላፊነትም ይኖርበታል ብዬ አስባለሁ።
እስከዛሬው አለት ድረስ ባለም ዙሪያ በኮሮና ቫይረስ የተያዙ ሰዎች ብዛት ከአንድ ሚሊዮን የበለጠ ሲሆን 53000 ያህሉ ህይወታቸው አልፏል። ከ210000 በላይ ሰዎች ደግሞ ከበሽታው ማገገማቸውን የጆንስ ሆፕኪንስ ዩኒቨርሲቲ መረጃ ያሳያል። አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ።